የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ትላንት ወታደራዊ ኃይል በትግራይ ክልል እንዲገባ መዘዛቸውን አስታውቋል። የትግራይ መንግስት ፌደራል ወታደሮችን አጥቅቷል ሲሉ ጠቅላይ ሚኒስትሩ ከሰዋል። ትግራይ ባለፈው መስከረም ወር ምርጫ ማካሄዷ ይታወቃል። የፌደራሉ መንግስት ህገ ወጥ ብሎታል። የትግራይ መንግስትና ማዕከላዊው መንግስት ከቅርብ ጊዜያት ወዲህ ወታደራዊ ግጭት ለማካሄድ እያሴሩ ናቸው በሚል እርስ በራሳቸው ሲካሰሱ መቆየታቸው ታውቋል። ህዝባዊ ወያነ ሓርነት ትግራይ ዛሬ ማለዳ ላይ በክልሉ ከተመደበው ፌደራላዊ ኃይል ወታደራዊ መሳሪያና ዕቃ ለመውሰድ ሞክሯል ሲል የጠቅላይ ሚኒስትሩ ጽህፈት ቤት ባወጣው መግለጫ ገልጿል። መግለጫው አያይዞም ዛሬ በተከፈተው ጥቃት የመጨረሻው ቀይ መስመር ስለተጣሰ የፌደራሉ መንግስት ወታደራዊ እርምጃ ለመውሰድ ተገዷል ይላል። የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ባለፈው ሰኞ በተደረገው ጋዜጣዊ ጉባኤ ሲናገሩ ትግራይ ባለፈው መስከረም ወር ላይ ምርጫ ማካሄዷን ለመቅጣት ሲል የአብይ መንግስት በትግራይ ላይ ጥቃት ለመክፈት አቅዷል ብለው ነበር። የጠቅላይ ሚኒስትሩ መግለጫ ከወጣ በኋላ ከዶክተር ደብረጽዮንና ከሌሎቹ የክልሉ ባለስልጣኖች ምላሽ ለማግኘት የተደረገው ጥረት አልተሳካም። የትግራይ ህዝብ ብዛት 109 ሚሊዮን ከሚሆነው የሀገሪቱ ህዝብ 5% ቢሆንም የፖለቲካ ታሪኩ ሲታይ ከሌሎቹ የተለቁ ክልሎች ይበልጥ የበለጸገና ተጽዕኖ አሳዳሪ መሆኑ ተገልጿል። የትግራይ ክልል ወታደራዊ ኃይል በሚገባ የሰለጠነና በወታደራዊ ስነ ስርዓቱ የታነጸ ነው ሲሉ ተንታኞች ተናግረዋል። ይህ ወታደራዊ ባህሪም እንደ አውሮፓ አቆጣጠር በ1980ዎቹ ዓመታት ሽምቅ ውጊያ በማካሄድ የኢትዮጵያ አብዮታዊ ዲሞክራሲያዊ ግንባር ስልጣን እንዲይዝ ከመራበት ጊዜ አንስቶ የነበረ መሆኑን ትንታኞቹ ጠቁመዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የፌዴራልና የትግራይ ክልል መንግስታት በመካከላቸው ተፈጥሯል ያለውን ግጭት ያለምንም ቅድመ ሁኔታ እንዲያቆሙ ጠይቋል። ለአንድ ሳምንት የሚዘልቅ የጸሎትና የመላ ጊዜ ለየእምነቱ አባላት አወጀ። የአሜሪካ ድምፅ ዘጋቢ መለስካቸው አማሃ የላከው ዘገባ ዝርዝሩን ያቀርባል። አመሻሹ ላይ በኢትዮጵያ የሃይማኖት ተቋማት ጉባኤ ወቅታዊ አገራዊ ሁኔታውን አስመልክቶ በጉባኤው የበላይ ጠባቂ አባቶች የተሰጠ መግለጫ እንደሆነ የሚናገረው ጽሑፍ ዛሬ በፌዴራል መንግስትና በትግራይ ክልል መንግስት መካከል የተፈጠረው አለመግባባት፣ ውጥረትና መካረር ገደቡን አልፎ ግልጽ የሆነ ወታደራዊ ግጭት መጀመሩ አሳዝኖናል ይላል። ይህም እንዳይሆን በማሰብ ሁለቱን አካላት አቀራርበን ለማወያየት ያደረግነው ጥረት ለጊዜው ሳይሳካ በመቅረቱም በእጅጉ ማዘናቸውን የጽሑፉ መግለጫ ያስታውሳል። የጦርነትን አውዳሚ ባህሪና የመጥፎ ምርጫዎች ሁሉ የከፋ መሆኑን የሚያስገነዝበው ይኸው ጽሑፍ በተለይ በአንድ አገር ወንድማማቾች መካከል የሚፈጠር ግጭት ማንንም አሸናፊ የማያደርግ እንደሆነ ያስገነዝባል። በመሆኑም የተቋማቱ ጉባኤ መግለጫ ወታደራዊ ግጭት ነው ያለው ያለምንም ቅድመ ሁኔታ እንዲቆም ለሁለቱም ወገኖች ጥያቄ ያቀርባል። ሊቀ ትጉሃን ቀሲስ ታጋይ ታደለ መግለጫውን በንባብ አሰምተዋል። የተከበራችሁ የፌዴራልና የትግራይ ክልል መንግስታት፣ ከሁሉ በፊት ቅድሚያ ለሀገራችን ሰላምና መረጋጋት በመስጠት በመካከላችሁ የተጀመረውን የእርስ በርስ ወታደራዊ ግጭት ያለምንም ቅድመ ሁኔታ እንድታስቆሙም በአጽንኦት እንጠይቃለን። የተከበራችሁ የብልጽግና ፓርቲና የህወሓት ፓርቲ አመራሮች፣ በመካከላችሁ የተፈጠረውን የፖለቲካ ልዩነት በመነጋገር የሚፈታ ስለሆነ አሁንም በጉዳዮቻችሁ ላይ በግልጽ በመነጋገር እንድትፈቱት ጥሪያችንን እናስተላልፋለን። ለመገናኛ ብዙሃን፣ ለወጣቶች፣ ለጸጥታ ኃይሎችና ለመሳሰሉት አካላት ሁሉ የተፈጠረው ግጭት የሚበርድበትንና ሰላም የሚሰፍንበትን መንገድ እንዲያሳዩና ለዚህም እንዲጥሩ የሚያሳስበው ይህ መግለጫ በተለይም ከፍተኛ ተጽዕኖ ፈጣሪዎች ናቸው ያላቸው አካላት ተገቢ ሚናቸውን እንዲጫወቱም ጥሪ አቅርበዋል። መግለጫው በመጨረሻም በሀገሪቱ የሚታየው የጥላቻና የክፋት መንፈስ እንዲወገድ ሁላችንም እንደየእምነታችን ስርዓት ፊታችንን ወደ ፈጣሪ በመመለስ ከነገ ጥቅምት 26 ቀን ጀምሮ ለአንድ ሳምንት የሚቆይ የጸሎትና የምህላ ጊዜ መሆኑን አውቃችሁ በጸሎት እንድትተጉ አደራ እንላለን በማለት መግለጫው አውጇል። መግለጫው በሁለት ወገኖች እንዲያም ሲል በሁለት ወንድማማቾች መካከል የተፈጠረ ወታደራዊ ግጭት ይበለው እንጂ የፌዴራሉ መንግስት ሕግን ለማስከበር የተወሰደ እርምጃ እንደሆነ ዛሬ በሰጣቸው የተለያዩ ማብራሪያዎችና መግለጫዎች ግልጽ ሲያደርግ ቆይተዋል። መለስካቸው አማሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በትግራይ ላይ በተከፈተው ወታደራዊ እርምጃ ፌደራል መንግስቱም ሆነ የክልሉ መንግስት ለሲቪሎች ደህንነትና ለሰብአዊ መብቶች መከበር ብርቱ ጥንቃቄ እንዲያደርጉ አምነስቲ ኢንተርናሽናል አሳሰበ። ማሳሰቢያውን ያወጡት የዓለም አቀፉ የሰብአዊ መብቶች ተሟጋች ቡድን የምስራቅና የደቡባዊ አፍሪካ ቀጠናዊ ዳይሬክተር ናቸው። ሰለሞን አባተ ዝርዝሩን ይዟል። ጦር የማሰማራቱ ውሳኔ በፌደራል መንግስቱና በትግራይ ክልል ባለስልጣናት መካከል ያለውን ውጥረት የሚያባብስ ብቻ ሳይሆን የብዙዎችን ህይወት አደጋ ላይ ይጥላል፣ ኢትዮጵያ ውስጥ የሰብአዊ መብቶች ይዞታና ሁኔታም እንዲያሽቆለቁል ያደርጋል ብለዋል የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ቀጣና ዳይሬክተር ዲፕሮስ ሙቼና። ለሁለቱም የፌዴራሉም የክልልም ባለስልጣናት ትግራይ ውስጥ ዓለም አቀፍ የሰብአዊ መብቶች ድንጋጌዎች አለመጣሳቸውን፣ የሰዎች ህይወት ከአደጋ የተጠበቀ መሆኑን እንዲያረጋግጡ እናሳስባለን ብለዋል። ሙቼና ክለውም ገዳይ ኃይልን መጠቀም በህይወት ወይም በአካል ላይ ሊደርስ የሚችል ጉዳትን ለማስቀረት ሲባል የግድ አስፈላጊ ሆኖ ሲገኝ ብቻ እንዲሆንም አሳስበዋል። ሰዎች መገናኘት እንዲችሉ ሐሳብን ለመግለጽ ነጻነትና እዚያ ያለውን የሰብአዊ መብቶች ሁኔታ ለመከታተል እንዲያመች ባለስልጣናቱ ትግራይ ውስጥ የስልክና የኢንተርኔት አገልግሎቱን በአፋጣኝ መልሰው እንዲያስቀጥሉም ጥሪ እናደርጋለን ብለዋል ዳይሬክተር ዲፕሮዝ ሙቼና። የትግራይ ክልል ገዢ ፓርቲ ህወሓት መቀሌ በሚገኘው ብሔራዊው የመከላከያ ኃይል የሰሜን እዝ ላይ ጥቃት ማድረሱን ከእኩለ ሌሊት በኋላ ያስታወቁት ጠቅላይ ሚኒስትር አብይ አህመድ የመከላከያ ኃይሉ ጥቃት እንዲከፍት ማዘዛቸውንም ተናግረዋል። በህወሓት ቡድን ላይ የሚወሰደውን እርምጃ በአጭር ጊዜና ባነሰ ኪሳራ ለማጠናቀቅ እንደሚሰራ የኢትዮጵያ መንግስት አስታወቀ። ግጭቱ በትግራይ ክልልና በፌደራል መንግስት መካከል አይደለም ያሉት በጉዳዩ የፌደራል መንግስት ቃል አቀባይ አምባሳደር ሬድዋን ሁሴን ሂደቱ የትግራይን ህዝብም ነጻ የሚያወጣ ነው ብለዋል። ማህበረሰቡን ነጻ ለማውጣት የሚደረገው ጥረት ቀጥሏልም ነው ያሉት። የሚኒስትሮች ምክር ቤት በበኩሉ ዛሬ ስብሰባ አድርጎ በትግራይ ክልል ያስቸኳይ ጊዜ አዋጅ አውጇል። ያስቸኳይ ጊዜ አዋጁን የሚያስፈጽም በኢትዮጵያ ጦር ኃይሎች ኤታማዦር ሹም የሚመራ ግብረ ኃይልም ተቋቁሟል። ዝርዝሩን ከአዲስ አበባ እስክንድር ፍሬው ይዟል። ትናንት ከኩለ ሌሊት በኋላ በቴሌቪዥን መስኮት ብቅ ያሉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ናቸው ከህወሓት ጋር የነበረው ፍጥጫ መልኩን መቀየሩን ይፋ ያደረጉት። ውድ የሀገሬ ህዝቦይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወቅተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ ወገኔ ህዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ህዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍም መከላከያ ሰራዊቱ ሀገር የማዳን ተልእኮውን እንዲወጣ ትዕዛዝ እንደተሰጠው ገልጸዋል። ቀይ መስመር የመጨረሻው ነጥብ ታልፏል፣ ሀገርና ህዝብን ለማዳን ኃይል የመጨረሻው አማራጭ ሆኗል ነው ያሉት ጠቅላይ ሚኒስትሩ። በዚህ መሰረት ሰራዊቱ ተልእኮውን በመወጣት ላይ እንደሆነም ወቅታዊ ሁኔታ አስመልክቶ የተቋቋመው ኮሚቴ አስታውቋል። የኮሚቴው ቃል አቀባይ የሆኑት የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ይህንኑ ነው ያብራሩት። በርከት ባሉ አሁን አካባቢዎች ሰራዊቱ የደረሰበትን ጥቃት ተከላክሎ ፖዚሽኑን ለማስተካከልና ወደፊት ለመሄድ የሚሞክርበት ሁኔታ እንዳለ ከመከላከያ ሰራዊት የወጡ መረጃዎች ያሳያሉ። በሂደቱ የአካባቢው ነዋሪ እንዳይጎዳ በማድረግ ግን ደግሞ የመጣውን ኃይል እየተከላከለ መንገዱንም እያሰፋ በአጠቃላይ ማህበረሰቡን ነጻ ለማውጣት የሚደረገው ጥረት የቀጠለ መሆኑ ነው አሁን ያለው መረጃ የሚያሳየው። እየተወሰደ ያለው እርምጃ የትግራይን ህዝብ ጭምር ነጻ የሚያወጣ ነው ሲሉም አምባሳደሩ ተናግረዋል። ይሄ ግጭት በትግራይ ህዝብና በተቀረው ኢትዮጵያ ህዝብ መሀል አይደለም። ይሄ ህዝብ በትግራይ መንግስትና አሳች በአጠቃላይ መንግስት ሲባል ወረዳውንም ቀበሌውንም ስለሚጨምር አጠቃላይ መዋቅሩና በፌደራል መንግስት አይደለም። ይሄኛው ህዝብ በተወሰነ ራሱን ባደራጀ የበታቾቹ አካላትንም በማይወክል በተወሰነ ቡድን ላይ በተፈጸመ ክደት መካከል የሚደረግ ህዝብ ነው። ስለዚህ በሂደቱ የትግራይ ህዝብም ነጻ የሚወጣበት አጠቃላይ ከታች ያለው መዋቅርም እንደሌላው ወገኖቹ
የተሻለ አየር ማግኘት የሚችልበት ሁኔታ ለመፍጠር የሚሄድ ነው። ህገ መንግስቱን የማስረጽ ህገ መንግስቱን የማስፈን በሂደቱም ሀገሪቱን አንድነት የመጠበቅ እንቅስቃሴ ነው የሚሆነው እና የሚኖራቸው መግለጫዎች፣ የሚኖራቸው ሀሳቦች፣ የሚኖራቸው የአድማጭ ተሳትፎቻቸውም ይህንን አንድነት የሚጠብቅ ይህን የአብሮነት ስፒሪት የሚጠብቅ መሆኑ ላይም በኃላፊነት መዘገብ ያስፈልጋል የሚል አደራ ለማስተላለፍ ነው። የጅምላ ፍረጃ የሚመስሉ ነገሮች የማስቀረት የህወሓትን መጠቃላይ መዋቅሩን ቀበሌ ያለው ወረዳ የነበረው ከአርሶ አደሩ ጋር ኤክስቴንሽን ሲሰራ የነበረው መዋቅር ምንም የተለየ ሌላ ክልል ላይ ከነበረው የተለየ ያገኘው የተጠቀመው ስልጣን የለውም። እየተወሰደ ያለውን እርምጃ በፍጥነት ለማጠናቀቅ እንደሚሰራም አምባሳደር ሬድዋን ለውጭ ሀገር ጋዜጠኞች በሰጡት መግለጫ አብራርተዋል። We'll try to make sure that it could be controlled very soon and then Tigray people could also have the right to enjoy their civil rights and then enjoy all the democratic and human rights that are prevailing in Ethiopia. እርምጃውን በቶሎ ለማጠናቀቅ እንሞክራለን። የትግራይ ህዝብም በኢትዮጵያ እየታየ ያለውን የሲቪልና ሁሉንም የዲሞክራሲያዊና ሰብአዊ መብቶች እንዲያጣጥም ለማድረግ ነው ያሉት። የጉዳት መጠን ለመቀነስ ስለሚደረግ ጥረትም ተከታዩን ብለዋል። All responsibilities will be taken care of and then be cautious for not to have more casualties. በግጭቱ የሚደርሰው የጉዳት መጠን እንዳይጨምር በሁሉም ኃላፊነቶችና ጥንቃቄዎች ላይ እንሰራለን። የትግራይን ህዝብ በማሳተፍም ራሳቸውን ነጻ እንዳይወጡና የሴረኛው የህዋት ወንጀለኛ ቡድን ሰባይ ጋሻ እንዳይሆኑ ለማድረግ ተገቢው ትኩረትና ጥንቃቄ ይኖራል ነው ያሉት። የኢትዮጵያ የሚኒስትሮች ምክር ቤት ደግሞ በትግራይ ያስቸኳይ ጊዜ አዋጅ አውጇል። በክልሉ ያለው ሁኔታ በመደበኛው የህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ሁኔታ ላይ መድረሱን ምክር ቤቱ አመልክቷል። እናም ህገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል ያስቸኳይ ጊዜ አዋጅ ማወጅ አስፈላጊ ሆኖ መገኘቱን ተቆሟል። ያስቸኳይ ጊዜ አዋጁን የሚያስፈጽም በኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ግብረ ኃይል መቋቋሙንም ይፋ አድርጓል። በተያያዘ ዜና ከመከላከያ ሰራዊት ተቀንሰው የነበሩ የቀድሞ ጄኔራሎች ወደ ሰራዊቱ እንዲመለሱ ጠቅላይ ሚኒስትር አብይ አህመድ አዘዋል። ጄኔራሎቹ ሌተናል ጄኔራል ባጫ ደበሌ፣ ሌተናል ጄኔራል ዮሐንስ ገብረ መስቀልና ሌተናል ጄኔራል አበባው ታደሰ መሆናቸውን የጠቅላይ ሚኒስትሩ ጽፈት ቤት አስታውቋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። የምሽቱን አብይ ርዕስ ነበር ያደመጥነው። እስክንድርን እናመሰግናለን። በዚሁ ወቅታዊ የኢትዮጵያ ጉዳይ ላይ እናተኩራለን። የአማራ ክልላዊ መንግስት ህወሓት በአማራ ክልል በየትኛውም አካባቢ የሚያደርሰውን ጥቃት መመከት የሚያስችል ሙሉ አቅም ያለው መሆኑን የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ገለጹ። በሰላም ወደ አማራ ክልል ለሚገቡ የትግራይ ልዩ ኃይልና ሚሊሻ አባላት ዋስትና እንደሚሰጡም ገልጸዋል። የኦሮሚያ ክልል አቻቸውም የህወሓት ግብዓተ መሬት ይፈጸማል ማለታቸውን ጠቅሳ ከባህር ዳር አስቴር ምስጋናው ተከታዩን ዘገባ አድርሳናለች። በአማራ ክልል ቴሌቪዥን ጣቢያ ዛሬ ቀርበው መግለጫ የሰጡት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ህወሓት በክልሉ በየትኛውም አካባቢ የሚያደርሰውን ጥቃት መመከት እንደሚችሉ ገልጸዋል። ጠላታችንን ለአንዴና ለመጨረሻ ጊዜ መደምሰስ የሚያስችል ስራ መስራት አለብን። እንግዲህ ይህንን ለማድረግ ሁሉም የአማራ ህዝብ ተፎካካሪ ፓርቲዎችም ሌሎችም አደረጃጀቶች ከክልሉ መንግስት እና ከክልሉ የጸጥታ ኃይል እንዲሁም ከፌዴራል መንግስትና ከፌዴራል የጸጥታ ኃይል ጎን ቆመው በየትኛውም አካባቢ ላይ የሚደርስን ጥቃት መከላከል የሚያስችል ቁመና አለን። የክልሉ ፕሬዚዳንት በአማራ ክልል ለሚገኙ ተመላሽ የሰራዊት አባላትም ጥሪ አቅርበዋል። ምልስ የሰራዊት አባላትም በዚህ አጋጣሚ ክልሉ መንግስት ጥሪ አቅርበዋል። ወደ ሰራዊቱ ተቀላቅለው እስካሁን ሲያሸብርና ሲያስቸግር የነበረን ኃይል ለአንዴና ለመጨረሻ ጊዜ ስርዓት ማስያዝ እንዳለብን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በሰላም ወደ አማራ ክልል ለሚገቡ የትግራይ ልዩ ኃይልና ሚሊሻ አባላት የደህንነት ዋስትና እንደሚሰጡም ገልጸዋል። በሌላ በኩል የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የህወሓት ግብዓተ መሬት መፈጸሚያ ደርሷል ብለዋል። ሀገር ወዳዱ ሲሉ የጠሩት የትግራይ ህዝብም ከፌዴራል መንግስቱ ጎን እንዲቆም ጥሪ አቅርበዋል። ይህ ኃይል ዋናው አላማው በየቦታው ግጭቶችን በማስነሳት ብሔር ብሔረሰብን በማጋጨት እዛ መሀል መኖር ነው። የስልጣን ጥማቱንም መልሶ የማግኘት ፍላጎቱንም ሌብነቱንም መዘርጋት የሚፈልገው በዚህ ማዕቀፍ ውስጥ ነው። ይህ በእንዲህ እንዳለ ህብረተሰቡ አካባቢውን በተለይ ደግሞ በቤተ እምነት ተቋማት ነቅቶ እንዲጠብቅ የአማራ ክልል ፖሊስ ኮሚሽን አሳስቧል። የክልሉ ፖሊስ ኮሚሽነር አበራ አዳሙ ለአሜሪካ ድምጽ ዛሬ በሰጡት ቃል ህወሓት የተካነበት ተንኮል በንጹሐን ዜጎች ላይ ጥቃት በማድረስ የፖለቲካ ቁማር መጫወት ነው ብለዋል። ህብረተሰቡ
ፖሊስ አባላት ለሚሊሻ አባላት መረጃ መስጠት አለበት ተብሎ ሲውልውጭ በተለይ በተለይ ደግሞ ሆቴሎች ከፍተኛ የሆነ ጥንቃቄ እንዲያደርጉ የእምነት ቦታዎች እምነት አባቶች ቤተ ክርስቲያኖች ቤተ መጻሕፍት ከፍተኛ የሆነ ጥንቃቄ እንዲያደርጉ ለየት ያለ ነገር ሲያዩ በሁሉም ቦታ ላይ የጸጥታ ኃይል ስላለ በጸጥታ ኃይሉ መረጃ እንዲሰጡ በዚህ አጋጣሚ ማሳሰብ እወዳለሁ። የደቡብ ብሔር ብሔረሰቦች የሐረሪ የቤኒሻንጉል ጉምዝ የጋምቤላ የሶማሌና የሲዳማ ርዕሳነ መስተዳደርም መግለጫ ያወጡ ሲሆን ከፌደራል መንግስቱ ጎን እንደሚቆሙ ገልጸዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። ወደ ቀጣዩ ዘገባ ስናልፍ አማራ ክልልን ከትግራይ በሚያጎራብተው ራያ አካባቢ የሁለቱም ክልል ልዩ ኃይሎች መስፈራቸው ተገልጿል። በአካባቢው ጦርነት ባይቀሰቀስም ውጥረቱ ማየሉን የዓይን እማኞች መናገራቸውን ጠቅሶ መስፍን አራጌ ተከታዩን ዘገባ አጠናቅሯል። ትናንት እኩለ ሌሊት ላይ በድረገጻቸው የተነበበው የጠቅላይ ሚኒስትር አብይ አህመድ መልእክት በትግራይ በሚገኘው መከላከያ ካምፕ ላይ ህወሓት ጥቃት ማድረሱን የሰሜን እዝንም ለመዘረፍ መሞከሩንም ጠቁመዋል። ከአመታት በላይ በአካባቢው ሰፍሯል በተባለው የመከላከያ ሰራዊት ላይ ህወሓት ያደረሰውን ጥቃትና በዳልሻ አካባቢ ጦርነት መክፈቱን ያመለከቱት ጠቅላይ ሚኒስትሩ አገርንና ህዝብን ለማዳን ሲባል ጦርነት መጀመሩን ገልጸው ነበር። በተለይ ትግራይን ከአማራ ክልል በሚያዋስኑ አካባቢዎች ውጥረት እንዳለ በአካባቢው የሚገኙ ነዋሪዎች ያመለክታሉ። በወልቃይትና ጠገዴ አካባቢዎች ከሌሊት ጀምሮ የተኩስ ድምጾች ሲሰሙ እንደነበር አስተያየት ሰጪዎች ከእኩለ ቀን በፊት ለአሜሪካ ድምጽ ሬዲዮ ጠቁመው ነበር። የጦርነቱን መቀስቀስ ተከትሎ የተለያዩ መረጃዎች በማህበራዊ ድረገጾች ቢወጡም ግጭት ባለባቸው አካባቢዎች የስልክና ኢንተርኔት አገልግሎት ባለመኖሩ መረጃዎቹን ለማረጋገጥም ለማጣራትም አልተቻለም። ትግራይን ከአማራ በሚያዋስነው የራያ አካባቢ ግን ጦርነት ባይኖርም ውጥረት እንደሰፈነ በስፍራው የሚገኙ የዓይን እማኞች ተናግረዋል። በትግራይ በኩል መጣኑ በርከት ያለ ሰራዊት አስገብተው ዋጃ የሚባለው ቦታ ደንበራቸው ላይ አስረዋል። ከባድ መሳሪያም እንደታጠቀ መረጃዎች አሉ። የአማራ ልዩ ኃይል ደግሞ ከደንበሩ 1-2 ኪሎ ሜትር ራቅ ብሎ ቀቤ በር የሚባለው ቦታ ላይ ተቀምጧል። ቀቤ በር ማለት የአማራ ክልል አካል ነው። የአማራ ክልል ነው። ከትግራይና ከአማራ ክልል ደንበር 2 ኪሎ ሜትር ወደ አማራ ክልል ገባ ብሎ ወደ ራሱ ቦታ ላይ ተቀምጧል። ሁለቱም ኃይላቸውን አስተላለፍ አስቀምጠዋል። የግጭት እስካሁን አልተደረገም። ስለ ውጥን የለም። ነገር ግን አካባቢው ውጥረት ስለነገሰ ያው በትግራይና በመከላከያ ሰራዊት መካከል የተጀመረው ግጭት ወደ ተባባሰ ደረጃ እንዳይሄድ የአማራ ክልል የራስን ድንበር ይጠብቃል። በዛ ሁኔታ ላይ ነው ያለው። መከላከያ ሰራዊት ከሁሉም ወደ አማራ ክልል ባለው ቦታ ላይ ገብቶ ነው የተቀመጠው። ፎርማት የሚባል ቦታ ተሻግረ አራዱ የሚባል ቦታ ላይ ካምፕ አለው። በከተማዋም ለወትሮ ይደረግ የነበረው እንቅስቃሴ ከሰዓት በኋላ አለመኖሩን አመልክተዋል። አሁን ከሰዓት በኋላ ሞተርም ማንኛውም እንቅስቃሴ እንዳይኖር፣ ባንኮችም እንዲዘጉ፣ ሆስፒታሎች በስተቀር ሁሉም ተቋማት እንዲዘጉ ተደርጓል። ከተማው ጸጥ ያለ ነው። ከፍተኛ ቁጥር ያለው የባጃጅ ኃይል ስላለ አካባቢው ማህበረሰብ ራሱ እንዲጠብቅ፣ አንዳንድ ጥቃት ሊፈጸሙ እንዳይችሉ ተሽከርካሪ ትራንስፖርትም እንዲቆም ተደርጓል። በአካባቢው የሚገኙ ወጣቶች ጦርነቱ ከተጀመረ ሊከሰት የሚችለውን ሰብአዊ ጉዳት ለመቀነስ የራሳቸውን ዝግጅት እያደረጉ ያደረጉ መሆናቸውንም ነው ከአካባቢው የደረሰን መረጃ የሚያመለክተው። ወጣቱ በአካባቢው ያሉ የሕክምና ተቋም ሊሆኑ የሚችሉ አምቡላንሶችን የቁስለኛ ማገገሚያ የሚሆኑ ዘጋጅቷል። የሕክምና መስጫ ቦታ ማለት ነው። የጦርነቱን መጀመር ተከትሎ የአማራ ህዝቦች ብሔራዊ ንቅናቄ አብን በይፋ ድረገጹ መግለጫ ወጥቷል። በአማራው ህዝብ ላይ ለተፈጸመውና እየተፈጸመ ላለው የዘር ማጥፋት ወንጀል መነሻ አሁንም ግንባር ቀደሙ ተዋናይ ህወሓት ነው ያለው አብን በዳንሻ ቅራቅርና ሶሮቃ አካባቢዎች በአማራ ህዝብ ላይ የወሰደው ወታደራዊ ጥቃት የዚሁ ማሳያ እንደሆነም ይፋ አድርጓል። በትግራይ ክልል በሚገኘው የሀገር መከላከያና በአማራ ክልል ዳንሻና ሶሮቃ አካባቢዎች ህወሓት ለወሰደው ጥቃት መንግስት ወታደራዊ አጸፋ እርምጃ መውሰዱንም ደግፏል። በአማራ ክልል በተለያዩ አካባቢዎች ጥቃት ሊሰነዘር ስለሚችልም ህዝቡ ነቅቶ እንዲጠብቅና መረጃዎችን እንዲለዋወጥ ጠይቋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። በቀጣዩ ዘገባም በዚሁ ወቅታዊ ጉዳይ ላይ ይሆናል የምንቆየው። ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን አስታውቀው ለመከላከያ ሰራዊቱ ሀገር የማዳን ተልእኮውን እንዲወጣ ትዕዛዝ ተሰጥቶታል ሲሉ በሰጡት መግለጫ ዙሪያ
አሉላ ከበደ የትግራይ ሚዲያ ሃውስ የተባለ ተቋም ስራ አስኪያጅ የሆኑትን አቶ አሉላ ሰለሞንን አነጋግሮ ተከታዩን ይዞ ቀርቧል። አቶ አሉላ በትግራይ በፌደራል መንግስትና በመካከለ ያለው ውጥረት ወደ ተባባሰ አቅጣጫ መሄዱን የሚጠርት ያለ ነገር የለም። እስኪ በተጨባጭ በዛ ያለውን ሁኔታ ነገር ምንድነው? ጥሩ እንደገለጽከው በትግራይ ክልልና በአዲስ አበባ ባለው የፌደራል መንግስት ያጣገባው የጀመረው ቆየት ብሎ ነው። ነገር ግን አሁን የመጨረሻ ደረጃ ላይ ወደ መድረሱ የመጣው ባለፉ በሰሜን እዝ ያመራር ለውጥ ለማድረግ የፌደራል መንግስት ግፍቃሴ ሲያደርግ የትግራይ ክልል መንግስት በመላሹ የፌደራል መንግስቱ የስልጣን እድሜው ዘመኑ ስላበቃ ካሁን በኋላ የሚወስናቸው ውሳኔዎች፣ የሚያወጣቸው ህጎች እንዲሁም የሚፈጽማቸው ተግባራቶች በትግራይ ላይ ተቀባይነት የላቸውም ብሎ ነበር። ይህንኑ ተከትሎ እንግዲህ የሰሜን እዝ ያመራር ለውጥን እንዳልተቀበለና ወደ አካባቢው የተላኩት ምክትል አዛዥ ተመልሰው ከመቀሌ ወደ አዲስ አበባ እንደሄዱ ነበር የተገለጸው። ያንኑ ተከትሎ ያው ከፍተኛ የሆነ የቃላት ልውውጥ ነበረ በሚዲያ ላይ። በተለይ ዶክተር ደብረጽዮን ገብረ ሚካኤል ከትናንት ወዲያ በነበረው መግለጫቸው በኢሳያስ አፈወርቂ እና በፌዴራል መንግስት በኩል ትግራይን ወደ ጦርነት ለመክተት እንቅስቃሴ እንደተጀመረና ለዚህ ዝግጁ እንደሆኑ ሁሉም ችግር መፈታት ያለበት በውይይት ነው፣ ችግሩ የፖለቲካ ነው፣ መፍትሄው የፖለቲካ መሆን አለበት ብለው ገልጸው ነበር። ሆኖም ግን በሂደት ይህ ነገር ወደ ጦርነት እየተቃረበ እንደሆነ፣ ጦርነት አይቀሬ ከሆነ ግን ትግራይ ህዝብ ዝግጁ እንደሆነ፣ የሚካሄደውም ጦርነት በአንድ ድርጅት እና ሌላ ድርጅት ወይም በአንድ የክልል መንግስት እና በፌደራል መንግስት ሳይሆን በህዝብና ይህንን ህዝብ ለማንበርከት በተነሱ የተባበረ ግንባር የያዙ ሀይሎች መሀል መሆኑን ገልጸው ነበር። ህዝብ ደግሞ ይህንን ጦርነት በድል እንደሚወጣው ገልጸዋል። ይህንኑ ተከትሎ ነው እንግዲህ ፍጥጫው ወደ ከፍተኛ ደረጃ ደርሶ ትናንት ማምሻ አካባቢ በመቀሌ ከተማ የተኩስ ድምፅ እንደነበረ ነዋሪዎች ገልጸዋል በተለያዩ ሚዲያዎች። ከዛም በምዕራባዊ የትግራይ ክፍል የአማራ አዋሳኝም እንደዚሁ የተኩስ ልውውጥ ነበረ። አሁን ባለን መረጃ እንደሆነ የትግራይ ክልል ወረራ ተፈጽሞብኛል ነው እያለ ያለው። ወረራውም የተፈጸመው በፌዴራል መንግስት እና በአቶ ኢሳያስ የሚመሩት የኤርትራ ኃይል ነው። ያ እንደዚሁ አይነት መረጃዎች ነው አሁን እየወጡ ያሉት እያገኘ ነው። ዘገባዎቻችንን ስንቀጥል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በትግራይ ክልል በመከላከያ ሰራዊት ላይ በህወሓት ተወስዷል ያለውን እርምጃ አውግዟል። የፌደራሉ መንግስት እርምጃም እንደሚደግፍ አስታውቆ ሰላማዊ ዜጎች ላይ ጉዳት እንዳይደርስባቸው አሳስቧል። የመላ ኢትዮጵያ አንድነት ድርጅትም በበኩሉ ተመሳሳይ መግለጫ አውጥቷል። መለስካቸው አመሃ ተከታትሎታል። ኢዜማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲና የመላ ኢትዮጵያ አንድነት ድርጅት ዛሬ በትግራይ ክልል ስለተከሰተው ግጭት ባወጧቸው ጋዜጣዊ መግለጫዎች ህወሓት በሀገሪቱ ሰራዊት ላይ ወስዷል ያሉትን እርምጃ አውግዘዋል። በሀገር ላይ የተፈጸመ ክህደት ነው ሲሉም ኮንነውታል። ቪኦኤ የኢዜማን ሊቀመንበር አቶ ሸዋስ አሰፋን ሁኔታው የፈጠረባቸውን ስሜት ጠይቄያቸው ነበረ። በጣም ያዘንኩት ያዘነው በሆነው ነገር የፖለቲካ ልዩነት፣ የሀሳብ ልዩነት በውይይት የሚፈታ የማይፈታም ሊኖር ይችላል። በሀገር ላይ ምጣት ግን ሀገርን ማዋረድ፣ ሀገርን መናድ ግን ፈጽሞ ለማንም የተከለከለ ነው፣ ህወሓትንም ቢሆን ጨምሮ። ስለዚህ ሀገር ማፍረስ ደግሞ ማለት ሰንደቅ ዓላማውን በመንግስቱን ወይም በዛ ስር ያሉ ተቋማትን በስርዓት ከሚቀየሩ ድረስ መከላከያን የመሳሰሉትን የሀገር ምሰሶ የሆኑትን ነገሮች መንካት ነው እና መከላከያ እዛ ሰሜን እዝ ላይ ከሀያ አመት በላይ ኦልሞስት ለአንድ ትውልድ የኖረ ነው እና እሱን ገብቶ በውስጥ አሰራሩ ገብቶ ለመወጥረት መሞከር ከዚያም አልፎ እንደምንሰማቸው መረጃዎች ከሆነ አደጋ ማድረስ፣ መቅበር፣ እንዲታፈን ማድረግ ፈጽሞ ከወገኑ የማይጠበቅ እኩይ ተግባር ነው፣ ሊወገዝ የሚገባ ነው። ስለዚህ በጣም ነው ያዘነው በሆነው ነገር። አቶ የሸዋስ አክለውም ፓርቲያቸው በጽሁፍ ያሰራጨውን መግለጫ ይዘት ባጭሩ ሲዘረዝሩት ይህም ብለው ነበረ። በአጠቃላይ በዚህ ዘመን ፈጽሞ ኋላ ቀርነት ነው ወደ ጦርነት መግባት። በውይይት መፍታት ነበር የተሻለ የሚሆነው። ነገር ግን ይህንን አልከው የጦር የሚተነኩሱ አካላት
ራሳቸው ምንም አይሆኑም። ሁልጊዜ እናቶችን፣ ሴቶችን፣ ህጻናትን፣ አረጋውያንን ነው እንደዚህ መከራ የሚዳርጓቸውና በተለይ በመንግስት በኩል በጣም በጥንቃቄ የትግራይን ህዝብ፣ የትግራይን ወጣት፣ የትግራይን አረጋውያን፣ ሴቶች በአጠቃላይ አደጋ ላይ በማይጥል መልኩ በጥንቃቄ እንዲሄድ ማሳሰብ ግድ ነው የሚሆነው። በእነሱም በኩል መንግስታቸው ነው ሀገራቸው ነው ከሀገራቸው ጋራ በጋራ እንዲቆሙ መረጃ እንዲሰጡ እንዲተባበሩ በአጠቃላይ ህገወጡን ቡድን ብቻ ለብቻ ነጥሎ ስርዓት ማስያዝ እንዲቻል ጥሪ ያቀርበናል። በጣም አመሰግናለሁ አቶ ሸዋስ ስለዚህ አጭር መግለጫው። እኔም አመሰግናለሁ። የመላ ኢትዮጵያ አንድነት ድርጅት ባሰራጨው የጽሁፍ መግለጫም ሰራዊቱ መለየውን ሀገሩንና ህዝቡን ከጠላት ለመከላከል በሚያደርገው ለአስጨራሽ ትግል ለሚከፍለው መስዋዕትነት ክብርና ምስጋና ሊቸረው ሲገባ ጨለማን ተገን በማድረግ ዝርፊያና ጥቃት መፈጸም ታሪክ ይቅር የማይለው ትልቅ የሀገር ክህደት መሆኑን የኢትዮጵያ ህዝብ ሊገነዘብ ይገባል ሲል አሳስበዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ